ኪሎአቸው ከእድሜያቸው ጋር ላልተመጣጠነ ልጆች ኪሎአቸው እንዲጨምር የሚያግዙ ምግቦችን ከሰኞ እስከ እሁድ ቁርስ፣ ምሳ፣ እራት ምን አድርገን ማብላት እንችላለን የሚለውን ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ የጤና ላይፍ ቤተሰቦች እንዴት ናችሁ? ለቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ እና ላይክ አድርጋችሁ ጀምሩት። አሁን በቀጥታ ወደ ጉዳያችን እንገባለን። የምግቡን ስኬጁል ከመናገሬ በፊት ግን ስኬጁል ውስጥ ያሉ ዋና ዋና ምግቦችን ጥቅም ቀደም ብዬ እንገራችሁ። አንደኛው ምግብ ስጋ ነው። ስጋ በውስጡ ጥሩ ኳሊቲ ያለውን ፕሮቲን ይይዛል። እነዚህም ኢሴንሻል አሚኖ አሲድስ የምንላቸው ናቸው። በአብዛኛው በስጋና በወተት ምርቶች ውስጥ ነው የምናገኛቸው። እነዚህ ኢሴንሻል አሚኖ አሲዶች የልጆችን ሴሎች ጡንቻ፣ የአጥንታቸውንና የአይምሯቸውን እድገት የሚያቀላጥፉ ወሳኝ የሆኑ ንጥረ ነገሮች ናቸው። ስለዚህ ስጋ ይሄንን ስለሚይዝ ለልጆች እድገት በጣም ወሳኝነት አለው ማለት ነው። ከፕሮቲን በተጨማሪ ደግሞ አይረን፣ ቫይታሚን ቢ12 እና ዚንክ በስጋ ውስጥ ይገኛሉ። እነዚህ ንጥረ ነገሮች የበሽታ መከላከል አቅምን ይጨምራሉ፣ ደም በአግባቡ እንዲመረትና የደም ማነስ እንዳይከሰት ያደርጋሉ። ስለዚህ ስጋ ጠቃሚ የሆነ ምግብ ነው ለህፃናት ማለት ነው። ሁለተኛው ምግብ አሳ ሲሆን አሳ ልክ እንደ ስጋ ተመሳሳይ የሆኑ ኢሴንሻል አሚኖ አሲዶችን የያዘ በተጨማሪ ደግሞ ጥሩ ፋት የምንለው ወይም ደግሞ ዲኤችኤ ወይም ኦሜጋ 3 ፋቲ አሲድ የምንለውን የያዘ ሲሆን የኦሜጋ 3 ፋቲ አሲድ ለልጆች የጭንቅላት እድገት፣ ለልጆች የልብ ጤና፣ የአይን ጤና በጣም ወሳኝነት አለው። ስለዚህ አሳ በጣም ጠቃሚ ነው ማለት ነው። ከዚህ በተጨማሪ ደግሞ ቫይታሚን ዲ፣ ቫይታሚን ቢ12፣ አይረን፣ ዚንክ፣ አዮዲን የተባሉ ቫይታሚኖችና ሚነራሎችን ስለሚይዝ እነዚህ ቫይታሚኖችና ሚነራሎች ደግሞ የበሽታ መከላከል አቅምን ለመጨመር እንዲሁም ደግሞ ለአጥንት ጥንካሬ ወሳኝነት አላቸው ማለት ነው። ስለዚህ አሳን አዘውትሮ መመገብ ለልጆች ይመከራል። ሶስተኛው ምግብ የዶሮ ስጋ ሲሆን የዶሮ ስጋ አሁን ከጠቀስናቸው በተጨማሪ ኮሊን የሚባል የቫይታሚን ቢ አይነት ንጥረ ነገርን በውስጡ ያዘር። ይህ ኮሊን ደግሞ ለነርቭ ሴሎች እድገት ወሳኝነት አለው። ስለዚህ ለሚሞሪ፣ ለብሬን ግሮዝ ጠቃሚ ነው ማለት። ከስጋ ነክ ነገሮች ወደ አትክልት ተዋጽኦች ስንመጣ ደግሞ በምግቡ ሊስት ውስጥ ካሉት አቮካዶና የለውዝ ቅቤን ጥቅም ልንተራችሁ። አቮካዶ በውስጡ ሄልዚ የሆነ ፋትን ሲይዝ ከዛ በተጨማሪ ደግሞ ቫይታሚኖች፣ ሚነራሎች እንዲሁም ፋይበር አሉ። የፋይበር የምንለው ለአንጀት ጤና በጣም ወሳኝ የሆነ ነገር ነው። ስለዚህ አቮካዶም በጣም ጠቃሚ የሆነ የህፃናት ምግብ ውስጥ ሊካተት የሚገባው ነገር ነው ማለት ነው። ሁለተኛው ደግሞ የለውዝ ቅቤ ወይም ደግሞ ለውዝ የምንለው ሲሆን የለውዝ ቅቤ በውስጡ ከእጽዋት የምናገኘው ፕሮቲን፣ ሄልዚ የሆነ ፋት፣ ፋይበር እንዲሁም ቫይታሚኖችና ሚነራሎች። ስለዚህ እነዚህን ምግቦች ህፃናት ምግብ ውስጥ ጨምሮ መስጠት ህፃናቱ ጤናማ የሆነ ምግብ እንዲያገኙና ክብደታቸው እንዲጨምር ያግዘናል ማለት ነው። ስለዚህ ምግቦች ያልፍ ካለን ወደ ስኬጁሉ ስለዚህ የመጀመሪያ ቀን ቁርስ ስላይስ ዳቦ ከአቮካዶ ጋር አጠገቡ የተጠበሰ እንቁላልና እርጎ አድርገን መስጠት እንችላለን። ለምሳ ደግሞ ዶሮ ከቺዝ ጋር እና ከአትክልቶች ጋር አንድ ላይ በቂጣ ራፕ ተደርጎ አዘጋጅተን መስጠት እንችላለን። አትክልቶቹ ዝኩኒ፣ ካሮት፣ መሽሩም የመሳሰሉትን መያዝ ይችላል። ለእራት ደግሞ የበሰለውን ዶሮ ስቲም ከተደረገ አትክልት ጋርና ከሩዝ ጋር እናቀርባለን። ሁለተኛ ቀን ለቁርስ ቶስት የተደረገ ወይም ደግሞ ስላይስ ዳቦ ኦቾሎኒ ክቤ ቀብተን እላዩ ላይ ሙዝ አድርገን እንሰጣቸዋለን። ለምሳቸው ደግሞ ፓስታ በስጋ እንደየፍላጎታችን ቺዝ ጨምረን መስጠት እንችላለን። እራት ላይ በደንብ ተከትፎ የበሰለ ስጋ ከስቲምድ አትክልት ጋር አንድ ላይ አድርገን ማቅረብ እንችላለን ማለት ነው። ሶስተኛ ቀን ቁርስ ኦትስ ከወተት ጋር ተሰርቶ እላዩ ላይ ደስ የሚላቸው ልጆቻችሁ የሚወዱትን ፍራፍሬዎች አድርጋት መስጠት ትችላላችሁ። ሙዝ ሊሆን ይችላል፣ ማንጎ ሊሆን ይችላል፣ አፕል ሊሆን ይችላል። ደስ ያላችሁን ፍሩት በወተት ከተሰራ ኦትስ ጋር አድርገን ለልጆች ማቅረብ እንችላለን ማለት ነው። ለምሳ ደግሞ አቮካዶ፣ የተቀቀለ እንቁላል፣ ኪያር እና ካሮት የመሳሰሉትን አትክልቶች አንድ ላይ ከቺዝ ጋር አድርገን በቂጣ ራፕ ተደርጎ መስጠት እንችላለን። እራት ላይ ኩስኩስ ከካሮት ጋር ተደርጎ በአሳ አድርገን ልንሰጣቸው እንችላለን። ለአራተኛ ቀን ቁርስ ላይ የስኳር ድንች ኦምሌት መስራት እንችላለን። ስኳር ድንቹን አብስለን እንቁላል አድርገን እንደ ቂጣ መጋገር ማለት ነው። እንደዛ በቀላሉ ማዘጋጀት እንችላለን። ለምሳቸው ደግሞ ፓስታ ከእንቁላልና ከዶሮ ስጋ ጋር አድርገን ኦፕሽናል ቺዝ አንድ ላይ ጨምረን መስራት እንችላለን። ለእራት ድፍን ምስር፣ ድንች፣ ካሮት፣ ፓስቲኒ የመሳሰሉ ነገሮች እንዲሁም ቆስጣ የገባበት ሾርባ ማዘጋጀት እንችላለን። አምስተኛ ቀን ቁርስ ላይ ገንፎ ማድረግ እንችላለን። ምሳ ላይ ደግሞ ሩዝ ከቺክን ጋር እንዲሁም ደግሞ ስቲም ከተደረጉ አትክልቶች ጋር ማድረግ እንችላለን። ስቲም የተደረጉ አትክልቶች ውስጥ ቦሎቄ የመሳሰሉትን ነገሮች በማስገባት ሞር ደግሞ በተመጣጠነ ምግብ የበለጸገ ማድረግ እንችላለን ምግባቸውን ማለት ነው። እራት ላይ
የተጠበሰ አሳ ከአትክልት ጋር አንድ ላይ አድርገን መስጠት እንችላለን። አትክልቶቹን በነገራችን ላይ በጣም የተለያዩ ቫራይቲዎችን እንደምርጫችሁ መጠቀም ትችላላችሁ። ብዙ ጊዜ ግን ለዌት ጌን የሚያገለግሉ አትክልቶች እንደ ድንች፣ ከጥራጥሬ ደግሞ እንደ ባቄላ የመሳሰሉትን መጠቀም እንችላለን። ለስድስተኛ ቀን ቁርስ በብሮኮሊ የሚሰራ ኦምሌት መስራት እንችላለን። ብሮኮሊውን እንቁላል ውስጥ አድርገን ሌላ ጊዜ እንደምንጋግረው መጋገር ማለት ነው። እሱ ላይ ተጨማሪ ስላይስ ዳቦና አቮካዶ ቀብተን መስጠት እንችላለን። ለምሳቸው ደግሞ ስጋ በደንብ ደቅቅ ተደርጎ ተከትፎ ተጠብሶ ከብሮኮሊ ከካሮት ከድንች ጋር አድርገን አዘጋጅተን መስጠት እንችላለን። ለእራት ስጋውን ከአትክልቶቹ ጋር ልክ እንደ ሾርባ አድርገን አዘጋጅተን መስጠት እንችላለን። ለሰባተኛ ቀን ፍሬንች ቶስት ምንለው ወይም ደግሞ ስላይስ ዳቦ በእንቁላል ውስጥ በወተት ላይ ተደርጎ ተነክሮ መቅረስ ማለት። እንደዛ የሚዘጋጀውን አድርገን ከጎን ላይ የፍራፍሬ ስሙዚ ከወተት ጋር አድርገን አዘጋጅተን መስጠት እንችላለን። ለምሳቸው መኮሮኒ ከአሳ ጋር አዘጋጅተን መስጠት እንችል። ለእራት ደግሞ አሳውን ከተለያዩ በጥራቸው ከሚበሉ አትክልቶች ጋር ወይም ደግሞ ስቲም ተደርገው ከሚበሉ አትክልቶች ጋር መስጠት እንችላለን። ለምሳሌ እንደ ኪያር፣ ድንች፣ ካሮት፣ ብሮኮሊ የመሳሰሉት ጋር ማለት። ስለዚህ የሰባቱን ቀን ስኬጁል እንደዚህ ካጠቃለን ለልጆች መክሰስ የሚሆኑ ምግቦች ምንድን ናቸው? አንደኛ በሶን ከሙዝ ጋር ከተልባ ጋር እንዲሁም ከወተት ጋር አድርገን አንድ ላይ ፈጭተን ብንሰጣቸው ብዙ ኒውትሪየንቶችን በአንድ ጊዜ ማግኘት ይችላሉ እና የመክሰስ የማይከብድ ጥሩ መክሰስ ይሆናል ማለት ነው። ሁለተኛው እርጎን ከተለያዩ ከሚወዷቸው ፍራፍሬዎች ጋር አንድ ከፈለግን ፈጭተን ካልሆነ ደግሞ ሳይፈጭ ራሱ እላዩ ላይ ተኮራርቶ ተደርጎ መሰጠት ይችላል። በሶስተኛነት ደግሞ ቅድም ለቁርስ እንዳልነው ስላይስ ዳቦ ላይ ፒናት ቀብተን ከላዩ ላይ ሙዝ አድርገን ብንሰጣቸው በቀላሉ እንደ መክሰስ ሊወስዱት የሚችሉት ምግብ ነው። ከዚህ በተጨማሪ የቡላ ገንፎ መስጠት እንችላለን። አቮካዶ ከፉልና ከእንቁላል ጋር ተደርጎ ተሰርቶ መስጠት እንችላለን። ፓንኬክ ላይ ማር አድርገን ወይም ደግሞ ፒናት አድርገን መስጠት እንችላለን። የተለያዩ ስሙዚዎችን አዘጋጅተን መስጠት እንችላለን። ስኳር ድንች ተቀቅሎ ተከታትፎ እንደ መክሰስ መውሰድ ይችላሉ። ጨጨብሳን ከእንቁላል ጋር አድርገን ወይም ጨጨብሳ ለብቻው በጤፍ በዱቄት በተለያዩ ኦፕሽኖች ሰርተን መስጠት እንችላለን ማለት ነው። የመክሰስ አብዛኞቹ ኦፕሽኖች ለቁርስም ተደጋጋሚ እንዳይሆን ሰብስቲቱት አድርገን የምንጠቀማቸው ናቸው። ስለዚህ እነዚህ ምግቦች በዚህ እድሜ ክልል ላሉ ህጻናት ኪሎ ለመጨመር ወይም ክብደት ለመጨመር በደንብ ቫሪኤቲያቸውን እያቀያየርን ብንጠቀም ጤናማ የሆኑ አማራጮቻችን ናቸው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። እንደዚህ አይነት አስተማሪ ቪዲዮዎች እንዲደርሳችሁ ከፈለጋችሁ ቻናሉን ሰብስክራይብ እና ላይክ ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ መልካም ሁሉ እመኝላችኋለሁ።